ጓደኛ ያጣው ቀጭኔ። ቀጭኔ መሆን በጣም ከባድ ነው። የምንኖርባት ዓለም ለኛ ለቀጭኖች ምቹ አይደለችም። ከሌሎች እንስሳት ጋር ጓደኝነት ለመመስረት ብፈልግም አልቻልኩም። ጅቦች ጋር ሄጄ ጓደኛቸው እንደሆኑ ስጠይቃቸው ሆዳቸውን ይዘው ሳቁብኝ። ጦጣዎች ጋር ሄጄ እንደነሱ ተመሳሳይ ጭራ እንዳለኝ ስነግራቸው ፈርተውኝ ከአካባቢው ሮጦ ሄዱ። አቦ ሸማኔዎች ጋር ሄጄ ተመሳሳይ የሰውነት ነጠብጣቦች እንዳሉንና እንደነሱ በፍጥነት መሮጥ እንደምችል ገና ስነግራቸው ቀድሞኝ ሄደዋል። ሰጎኖች ጋር ሄጄ አንገቴ እንደነሱ አፈር ውስጥ እንደሚገባ ነገርኳቸውና ራሴ አፈር ውስጥ ከተትኩት፣ ግን ትታውኝ ሄደዋል። ጆኖች ጋር ሄጄ እንደነሱ አንገቴን ኩምቢ ማድረግ እንደምችል ባሳያቸው እንደ ቁም ነገር ሳይወስዱ ጥለውኝ ሄደዋል። አውራሪሶች መንደር ሄጄ እንደነሱ ያለ ቀንድ እንዳለኝ ስነግራቸው ተናደው ሊወጉኝ ነበር። ኩሬው ጋር ሄጄ ፍላሚንጎዎችን እንደነሱ በአንድ እግሬ መቆም እንደምችል ሳሳያቸው በረው ትተውኝ ሄዱ። በቃ ሁሉም የሚሆን አይደለም። አያችሁ አይደል? ማንም የእኔ ጓደኛ መሆን አይፈልግም። ችግሬም እንደሆነ ማወቅ ግን አልቻልኩም። ለምን ሌሎቹ እንስሳት እኔን ጓደኛቸው ማድረግ አልፈለጉም? አንድም ጓደኛ አጣሁ። ችግሩ እኮ ያልሆንከውን ለመሆን ስትጥር ነው። ራስን ለመሆን ሞክር፣ ከዚያ በማንነቱ ሁሉም ይቀበሉሃል፣ ጓደኛቸው ያደርጉሃል ብላ መከረችኝ። ግን ከነሱ የተለየ በመሆኔ የሚወደኝ ባይኖርስ? ጓደኛ የሚሆነኝ ባጣስ? ከሌሎች የተለየ ስትሆን ልዩ ያደርግሃል። በራስህ ስትተማመንና ክብር ሲኖር ሌሎችም ክብር ይሰጡሃል። በል ዛሬ ማታ ድግስ አለን እንዳትቀር አለችኝ። ማታ ሲሆን አብረን ወደ ድግሱ ሄድን። ድግሱ ላይ ቀረ እንስሳት አልነበረም። የሚገርም ድግስ ነው አልኩኝ ሁሉንም ስመለከት። አዎ ሁሉም የራሱን ድርሻ ስለተወጣ ነው ድንቅ ድግስ የሆነው አለችኝ ጭላዳ። ሁሉም እንስሳት በሚችለው መልኩ መጨፈር ጀመረ። ጨለማው ግን እንደፈለጉት እንዲጫወቱ አላደረጋቸውም። የጨረቃ ብርሃን ማየት የቻልኩት እኔ ብቻ ነኝ። ረጅም በመሆኔ ከዛፎቹ አልፌ ማየት ስለቻልኩ ነው። ጨለማ እኮ እኔ ብቻ ነኝ ጨረቃ ብርሃን የሚታየኝ አልኩኝ። እንዴ አንተ ከቻልክማ እኛም ብርሃን እንድናገኝ ማድረግ ትችላለህ። የዛፎቹን ቅርንጫፍ አንሳልን አሉኝ። እኔም በደስታ የጨረቃ ብርሃን በደንብ እንዲታይ የዛፎቹን ቅርንጫፍ ሰበሰብኩላቸው። በጨረቃ ብርሃን ድግስ እንዴት ደስ ይላል። በመጨረሻ ሁሉም ተሰብስቦ አመሰገኑኝ። ካላንተ እንደዚህ አይነት ድግስ አይኖረንም ነበረ። ከመቼውም በላይ ያማረና ድንቅ የሆነ ድግስ ነበረ። እናመሰግንሃለን አሉኝ። እኔም ደስ አለኝ። ረጅም መሆን በጣም ጥሩ ነገር ነው አይደል? ረጅም አንገት ሲኖርህም ከሌሎች የተለየ ትሆናለህ አሉኝ ትናንሾቹ ጦጣዎች። አዎ ራስን መሆን የመሰለ ነገር የለም አልኩና ጭላዳን አመሰግናለሁ ብዬ ባይኔ ጠቅሼ አመሰግንኳት። የእሷ ምክር እስከ ሕይወቴ ፍጻሜ ድረስ እንደሚጠቅመኝም ተረዳሁ። ኦሆ አሃ የኢትዮጵያ ልጆች ኦሆ አሃ